ዛሬ የምነግራችሁን አታምኑኝም። በዚህ የፊልም ኢንዱስትሪ ውስጥ ወይም የፎቶ ኢንዱስትሪ ውስጥ ትልቅ ስኬታማ የሚያደርጋችሁ ነገር መኮረጅ ወይም መስረቅ ነው። ሰላም ምን ተስኖተኝ ከመንቶፒያ አካዳሚ እንኳን ደህና መጣችሁ። ስለ ሌብነት ነው የምናወራው። ዲስክሌመር ሌብነት ጥሩ አይደለም። ግን በዚህ የፊልም ኢንዱስትሪ ውስጥ ስትኖሩ ሳለ መስረቅ ወይም መኮረጅ ካልቻላችሁ የትም አትደርሱም። ስራችሁ አያድግም፣ ሰው አያውቃችሁም፣ ክሪኤቲቭ መስላችሁን ፍሌክስ ማድረግ አትችሉም። ቆይ በስነ ስርዓቱ እናወራ። በተለይ አሁን ባለንበት ክፍለ ዘመን በዚህ ቴክኖሎጂ የቲክቶክ የትሬንድ ወዘተ ዘመን 100% ክሪኤቲቭ የሆነ ስራ አለ ብዬ አላስብም። ኢቭን ከስራ አቅም ክላይንት ስራ ይዞላችሁ ሲመጣ እንደ እንትና አይነት ስራ ፈልጋለሁ፣ እንደዚህ አይነት ቪዲዮ ፈልጋለሁ ወይ እንደዚህ አይነት ፎቶ ፈልጋለሁ ብሎ ነው የሚመጣው። ወይም ደግሞ አርቲስቲክ የሆነ ነገር እንስራ ብላችሁ ስትነሱ የመጀመሪያ ስራችሁ ምንድነው? ሬፈረንስ መፈለግ ነው አይደል? የተለያዩ ፕላትፎርሞች አሉ ኦንላይን። ሻተርስቶክ ላይ ሊሆን ይችላል ወይም ሻትዴክ የሚባል አለ ወይም ፍሬምሴት የሚባሉ የተለያዩ ዌብሳይቶች አሉ። ከዚህ በፊት የተሰሩ ፊልሞችን በሙሉ ሚውዚክ ቪዲዮዎችን በሙሉ ስቲል ፍሬምስ ወይም ቪዲዮዎችን ራሱ አርካይቭ አድርገው የያዘ ዌብሳይቶች ናቸው። እነሱ ዌብሳይት ላይ ትሄዱና ኢንስፓየርድ ትሆናላችሁ አይደል? ማንኛውም አይነት የክሪኤቲቭ ስራ ከሆነ ሌላ ስራ ላይ ኢንስፓየርድ ሆኖ የሆነ ነገር ጨምሮ የሆነ ነገር ቀንሶ እሱ ላይ ተደምሮ የራሱን ከለር ይዞ የመጣ ስራ ነው እንጂ ሙሉ በሙሉ ከዜሮ ተነስቶ የመጣ ነገር አይመስለኝም። የምታደንቋቸው ፊልም ሜከሮች፣ ክሪኤተሮች፣ ፎቶግራፈሮች ወዘተ የሆነ ጊዜ ከሆነ ሰው ኢንስፓየርድ ሆነው ተመስጠው የሰሩት ስራ ነው። ለምሳሌ ኩዌንቲን ታራንቲኖ ፊልሞቹን 30 ሰከንድ አይታችሁ የማን ፊልም እንደሆነ እስከምታውቁት ድረስ የተለያየ ዩኒክ ስታይል አለው። ግን እሱን ስታይል በራሱ አላመጣውም። ድሮ በደጉ ዘመን ቪዲዮ ቤት ነበረው። ካሴት፣ ቪዲዮ፣ ዲቪዲ፣ ሲዲ ወዘተ የሚያከራይበት ቤት። እዛ ቁጭ ብሎ የሰርጂዮ ሊዮን የስፓጌቲ ዌስተርን ፊልሞች ሲያዩል ነበር። የጃፓኒዝ የሳሙራይ ፊልሞች ሲያዩል ነበር። ከዛ ውስጥ የሚወዳቸውን ፓርቶች ከዚህ እየቀነጫጨበ አሁን የምናውቀውን ዩኒክ የሆነ ስታይል ፈጠረ። ሌላኛው ትልቁ ዳይሬክተር ክሪስቶፈር ኖላን አሁን የምናውቀውን ዋው ይሄ ቢገር ዳን ላይፍ አይነት ስታይል ይሰራ የለ እሱን አይነት ስታይል ሲሰራ ከመሬት ተነስቶ አልፈጠረውም። እሱም ኦፕንሊ ይናገራል። ሌላ ስታንሊ ኩብሪክ ከሚባል ፊልም ሜከር የወሰዳቸው ስታይሎች አሉ። Stanley Kubrick is a filmmaker that I was greatly admire. It's difficult to try and imitate or learn too much from specifically, but as an inspiration, just as a great genius of cinema. ስፔስ ላይ የሚሰራቸው ነገሮች his visual language IMAX ላይ ያሉት የቪዥዋል ኤሌመንቶች የሚሰራቸው ነገሮች ከተለያዩ ፊልም ሜከሮች ኢንስፓየርድ ሆነው እንደወሰዳቸው ይናገራል። ደስ የሚለው ደግሞ ኩብሪክ ራሱ እነዚህን አይነት ስታይሎች ብቻውን አልፈጠራቸውም፣ ግን ከተለያዩ ፔይንቲንጎች እና የተለያዩ አርትወርኮች፣ ስዕሎች፣ ጥበቦች ከነሱ ኢንስፓየርድ ሆኖ ነው የወሰደው። እኔም እንደ ስራ ብዙ ጊዜ ኮሜርሻል ወይም ፊቸር ፊልም ገና ኮንቨርሴሽን ስንጀምር ምን አይነት ሙድ ወይም ምን አይነት ቲም ይኖረው የሚለው ወሬ ከጀመርን ካወራን በኋላ ከሱ ስራ ጋር የሚሄዱ ግን ከዚህ በፊት የተሰሩ ስራዎችን አይተን ኢንስፓየርድ እንሆንና ኦኬ የተወሰኑ ፍሬም ከዚህ የተወሰነ ፍሬም ከዛ ይሄኛው ፍሬም ግን ለኛ አይሆንም ሰው እንደዚህ ሳይሆን ግን ይሄ እንደዚህ ብናደርገው ወዘተ የሚለው ኮንቨርሴሽን ከቲማችን ጋር ከቲሜ ጋር ማወራው ወሬ ይሆናል። ከዛ በኋላ ስቶሪ ቦርድ ዲዛይን ስናደርግ ፍሬም ከሱ ላይ የወሰደን ወይ ከለር ግሬዲንጉን ስታይል ወይ ካሜራ ሙቭመንት ሊሆን ይችላል ወይ ወዘተ ብቻ እሱን በማሰብ ስቶሪ ቦርዱን ዲዛይን እናደርጋለን። ከዚህ በፊት የሰራቸው ፊልሞች ላይ ማይክል ቤይ ኢንስፓየርድ የሆኑ የእሱ አይነት ስታይል ያላቸው ሾቶች አሉ። ወይም ከሌሎች ትልልቅ ዳይሬክተሮች የወሰድኳቸው ፍሬሞች ወይ ኢንስፓየርድ የሆንኩባቸው የድምፅ አይነቶች፣ ቴክስቸሮች ወዘተ አሉ እና ከዲፒኤ ጋር ሳወራ ወይም ከሚውዚክ ስኮር ከሚያደርግ ልጆች ጋር ሳወራ ወዘተ ስቶሪ ቦርድ ኮንቨርሴሽን ላይ ሊሆን ይችላል። ወይም እንደዚህ አይነት ስሜት፣ እንደዚህ አይነት ከለር፣ እንደዚህ አይነት ድምፅ ነው የምፈልገው ለማለት የሌሎች ስራ አይቶ ኢንስፓየርድ መሆን በጣም አሪፍ ነው። You can't really make out what they're saying. You can hear it, but not really. And then they're like, hey, talk to me. And then you're like, what? And you wake up. So that's the effect I'm going for. Okay. የኛ ስራ የፊልም ስራን በሉት ፎቶግራፊ ወይም ስዕል ወዘተ የአርት ስራ እንዳለ ኢንስፒሬሽን ይፈልጋል። ዲሲፕሊን ስላላችሁ ብቻ የምትሰሩት ነገር አይደለም። ኢንስፓየርድ ለመሆን ደግሞ አክሰሱ ያላቸው ሰዎች የተለያየ የዓለም ጥግ ላይ ያሉ ሰዎች የተለያየ ኤክስፒሪየንስ የተለያየ ካልቸር ያላቸው ሰዎች
የሰሩትን ስራ በማየት እንዴት ከኛ ካልቸር ጋር ፊውዝ ማድረግ እንችላለን፣ ከኛ ከለር ጋር፣ ከኛ ቀለም ጋር፣ ከኛ ብርሃን ጋር ወዘተ እንዴት ሚክስ ማድረግ እንችላለን። እነሱ ናቸው ክሪኤቲቭ ፖርትፎሊዮአችሁን የሚያሳድጉት፣ የክሪኤቲቭ አይናችሁን የሚያሰፉላችሁ እነሱ ነገሮች ናቸው። በተለይ እዚህ ስራ ውስጥ ገና ስንጀምርና እጃችንን ስናፍታታ ኮፒ ማድረግ በደንብ ስራችንን የሚያቀልልን፣ ያሉንን እቃዎች እንድናውቅ የሚያደርጉን፣ አንዳንዴ ሳይኮሎጂ እንድንረዳ የሚያደርጉን፣ ሊሚታችንንም እንድንረዳ የሚያደርጉን ነገሮች ናቸው። የሆነ ቆንጆ ፍሬም አይታችሁ ወይ ቆንጆ ላይቲንግ አይታችሁ ኦኬ ይሄንን ሪክሬት አደርጋለሁ ብላችሁ ብትነሱ 100% ያንኑ ክሬት ማድረግ እንደማትችሉ ይገባችኋል። እየሰራችሁ እያለ ይሄ ላይት እንዴት እንዳመጡት አላውቅም ምክንያቱም እቃው የለኝም ልትሉ ትችላላችሁ። ወይም ደግሞ ካመጣችሁት ራሱ ፍሬሙን አንድ ባንድ የሚሰጣችሁ ሚኒንግ የሚፈጥረው የምታዩት የቪዥዋል አይደንቲቲ የተለየ ነው። ኦልሬዲ ኢንስፓየርድ ከሆናችሁበት ኤሌመንት ከዛ እናንተም ራሳችሁን ኢቫሉዌት ማድረግ ትችላላችሁ። ኦኬ ቻልኩኝ ፈጠርኩት ግን አልወደድኩትም ይሄንን ከለር ይሄንን ላይቲንግ እንዴት አድርጌ የኔ ማድረግ እችላለሁ፣ እንዴት አድርጌ አሪፍ ማድረግ እችላለሁ ወዘተ። እነሱ ስቴፖች ናቸው ራሳችሁን ወደ ተሻለ ክሪኤቲቭ ወደ ተሻለ የፊልም ወይ የፎቶግራፊ ባለሙያ እንድታድጉ የሚያደርጋችሁ። አስሬ ኮፒ ማድረግ ስንል እዚህ ጋር ማስመር ያለብን ነጥቦችን አሉ። ሁለት አይነት ኮፒ ማድረጎች አሉ። አንደኛው ስትሬት አፕ ኮፒ ማድረግ ላይክ አይደንቲካል አድርገው ኮፒ ማድረግ። የሆነ ሰው የተምኔል ለምሳሌ ዲዛይን ከሆነ ዲዛይኑን ከነ ሌይአውቱ ከነ ፎንት ስታይሉ ከነ ፎቶ አቀማመጡ ከነ ቴክስቸሩ ወዘተ አንድ ባንድ ግልብጥ አድርጎ መውሰድ። ወይ ሙዚቃ ከሆነ የሙዚቃው ኢንስትሩመንቱን አሬንጅመንቱን ፔሲንጉን ወዘተ ግልብጥ አድርጎ መውሰድ። ወይ የሆነን ሰው ኢንትሮ መውሰድ፣ የሆነ የልብስ ዲዛይን ከነ ከለሩ ከነ ቴክስቸሩ ከነ ፓተርኑ እንዳለ አንድ አይነት ግልብጥ አድርጎ መውሰድ ወዘተ። እሱ ስትሬት አፕ ሌብነት ነው። እንደሱ አይነት ሌብነት አይፈቀድም፣ ልክም አይደለም። የኔ ፖይንት ኮፒ ስታደርጉ ኢንስፓየርድ መሆን ወደሚለው ያደላል። የሆነን ክሪኤቲቭ ስራ 100% ኮፒ ማድረግ የምትችሉም አይመስለኝም። ምክንያቱም ያ ክሪኤቲቭ ሰው የፈጠረው ስራ የፈጠረበት ካልቸር፣ የፈጠረበት አትሞስፌር፣ የፈጠረበት ኢኩዊፕመንት፣ እቃ ወዘተ ይለያያል። የሆነን ፍሬም ማየታችሁ ኢንስፓየርድ ሆናችሁ ኦኬ ይሄንን ልስራ ስትሉ ያላችሁ እቃ ይለያል፣ የምትሰሩበት ቤት ይለያል፣ የምታበሩበት ላይት ይለያል፣ የምትቀርጹበት ፎቶ የምታነሱበት ካሜራ ይለያል ወዘተ። ከዛ በላይ ደግሞ የእናንተንም ቀለም የእናንተን ተች ይፈልጋል። አለዛማ የዛን ሰው ስራ ላይም የእናንተን ስራ ምን ልዩ ያደርገዋል? ለምሳሌ ስለዚህ ፋን ፍሬም እናውራ። ይሄ ፍሬም ለምሳሌ 100% ክሪኤት አድርጌው አይደለም፣ ግን 1-3-4 ቪዲዮዎች ላይ አይቻቸው ኢንስፓየርድ ሆኜ እንዴት አድርገውት ነው፣ ካሜራውን በምን በኩል ሰቅለውት ነው፣ ላይቱ በየት በኩል መጥቶ ነው፣ ፋን መሀል ላይ መሆኑ የሚፈጥረው የቪዥዋል ኢንትረስት አለ። እነሱ ሁሉ ኢንስፓየር አድርገውኝ ከዛ የፈጠርኩት ፍሬም ነው። ከዛ የራሴን ፍሌሮች ጨምሬበታለሁ። ላይቱ ፍላት እንዳይሆን በዚህ በኩል ያለው የአትሞስፌር ላይት፣ ለፊቴ ያለው አምቢየንስ ወዘተ የራሴን ቴክስቸር ለመፍጠር ሞክሬያለሁ። እንደ አሳይመንት ውሰዱት። ይህንን እንደ ፖርትፎሊዮ ፐብሊሽ የምታደርጉት ስራ ላይሆን ይችላል፣ ግን ኢንስፓየርድ የምትሆኑባቸው አርቲስቶች ካሉ ወይም የፎቶ ፍሬም ወይም የሆነ የክሪኤተር የፈጠረው ስዕል፣ ቪዲዮ፣ ፎቶ ወዘተ ካለ ኦኬ ስክሪንሾት ተወስዱና ይሄንን ክሬት ማድረግ አለብኝ ዲስ ዊኬንድ፣ ጓደኞቻችሁ ጋር ሊሆን ይችላል፣ ብቻችሁን አንድ ክፍል ውስጥ ሊሆን ይችላል ወዘተ። እሱን ፍሬም ክሬት ማድረግ መቻል በጣም ትልቅ ነገር ነው። ስትጨርሱት ራሱ ዋው ኦኬ አይ ዲድ ኢት። ስለዚህ ምን ተምሬያለሁ? ኦኬ ምን አይነት ላይት እንዳለኝ አውቄበታለሁ፣ የላይቱን ሊሚት አውቄበታለሁ፣ ወይ የካሜራውን ሊሚት አውቄበታለሁ ወዘተ። በጣም ትልቅ ትምህርት ነው የሚሰጣችሁ። እንግዲህ ለዛሬ ይሄንን ይመስላል። ሂዱና ኢንስፓየርድ ሆኑ፣ ክሬት አድርጉ፣ ስሩ። እስከዛ ይሄንን ቪዲዮ ላይክ ማድረግ፣ ሰብስክራይብ ማድረግ አትርሱ። በሚቀጥለው ቪዲዮ እንገናኛለን።